ከሰሞኑ የውጭ ምንዛሪ ፍቃድ አሰጣጥ በብሔራዊ ባንክ በኩል የወጣ መረጃ እንዳለ ይታወቃል ታዲያ አመሻሹን በምንዛሬ ዋጋ ተመነንና የዋጋ ዝርዝር ጋር በተመለከተ አንዳንድ መረጃዎች አሉ እነሱን የምንመለከት ይሆናል አሰላሙ አሌይኩም ወረህመቱላ ወበረካቱ ሰላም ጤና ይስጥልን ክብራትና ክብራን አርማጭ ተመልካቾቻችን ሁሉ ሰላም ሁሉ መልካም ከእኛ ጋር ሁሉ ሰላም ነው ዛሬ ጥቅምት 3 2017 እጅግ መደመጥ ያለበትን በተለይ በተለይ በርካታ እህት ወንድሞቻችንን የሚያስደስት አንድ አዲስ መረጃ አመሻሹን ወጥቷል የሱን የምንመለከት ሲሆን በተጨማሪም በዛሬ ሁለት የጥቁር ገበያ ሐዋላ ምንዛሪን በተመለከተ የአስር ሀገራትን ወደ እናንተ የምናደር ሲሆን እጅግ በጣም ወሳኝና አንገብጋቢ የሆኑ መረጃዎችን ነው ይዘን የቀረብንላችሁ ትኩረት ሰጥታችሁ ቪዲዮን ላይክ ላይክ ቻናሉን ሰብስክራይብ እያደረጋችሁ እስከ መጨረሻው ድረስ አብራችሁን ቆዩ አመሻሹን የወጣው መረጃ እጅግ በጣም አስደሳችና አስፈላጊ የሆነ መረጃ ነው እንግዲህ ከሰሞኑን ከፓስፖርት ጋር በተያያዘ በርካታ መረጃዎች እየወጡ ቢገኙም በዛሬ ዕለት በአሁኗ ሰዓት በአሁኗ ደቂቃ ከእጃችን የገባው መረጃ ግን ለብዙዎቻችሁ እጅግ በጣም ወሳኝ የሆነ መረጃ ነው መረጃው እንደሚያመላክተው ከሆነ የኢሚግሬሽንና ዜግነት አገልግሎት የኤሌክትሪክ ፓስፖርት ከጥር ወር ጀምሮ ለመስጠት የሚያስችለውን ዝግጅት ማጠናቀቁን ነው በዛሬ ዕለት ያስታወቀው የመጀመሪያ ሩብ አመት የእቅድ አፈጻጸም ሪፖርትን አስመልክቶ አርብ ጥቅምት አንድ ቀን 2017 ዓ ምህረት ጋዜጣዊ መግለጫ ሲሰጥ ነበር የኤሌክትሪክ ፓስፖርት መረጃ የሚይዝ መሳሪያ ተገጥሞለት በውስጡ የግለሰቦችን መረጃ ከመያዙም በላይ ለህገወጥ ድርጊቶች በተለይም ለፎርጅድ የማያጋለጥ እንደሆነም ተገልጿል የኤሌክትሪክ ፓስፖርት ህትመት በሀገር ውስጥ ሲጀመር በተቋሙ የሚደረገውን የአሰራር ስርዓት ከማቀላጠፍ በዘለለ የተገልጋዮችን የፓስፖርት ፍላጎት መልስ የሚሰጥ እንደሆነ የአገልግሎቱ ዋና ዳይሬክተር ወይዘሮ ሰላማዊት ዳዊት ተናግረዋል የኤሌክትሪክ ፓስፖርት በስራ ላይ መዋሉ በተለይ በቦሌ ዓለም አቀፍ ኤርፖርት የሚደረገውን አገልግሎት እንደሚያቀላጥፍ የህትመት ስራውም ዘመኑን የዋጀ እንደሚሆን የሚያደርግ መሆኑን ነው እንግዲህ አክለው የገለጹት ከምንዛሬ ዋጋ ዝርዝርና የዋጋ ተመን ጋር በተያያዘ አመሻሹን የጥቁር ገበያ ሐዋላ ምን ይመስላል የሚለውን ከተለያዩ ዌብሳይት ድረገጽ ላይ የአስር ሀገራትን ይዘንላችሁ የቀረብን ሲሆን በዛሬ ሁለት አንድ አሜሪካ ዶላር 142 ብር ከ70 ሳንቲም ሲመነዘር 100 የአሜሪካ ዶላር 14270 የኢትዮጵያ ብር በጥቁር ገበያ በአሁኑ ሰዓት በአሁኗ ደቂቃ እየተመነዘረ እንደሚገኝ ዌብሳይቱ አስነብቦናል ሌላው ሰው ደረጃ የአለማችን ቁጥር እንዲሆነችው የኩዌት ዲናር ናት በዛሬ ሁለት አንድ የኩዌት ዲናር 459 ብር ከ10 ሳንቲም ሲመነዘር 100 የኩዌት ዲናር 45910 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው ሌላው የሳውዲ ሪያል ነው በዛሬ ሁለት አንድ የሳውዲ ሪያል 38 ብር ከ45 ሳንቲም ሲመነዘር 100 የሳውዲ ሪያል 3845 የኢትዮጵያ ብር በጥቁር ገበያ እየተመነዘረ መዋሉን ዌብሳይቱ አስነብቦናል ሌላው የኳታሪያል ነው በዛሬ ሁለት አንድ የኳታር ሪያል ብር ሳንቲም ሲመነዘር የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው ሌላው ዩናይትድ አረብ ኤምሬት የዱባይ ድርሃም ነው በዛሬ ሁለት አንድ የዱባይ ድርሃም ብር ሳንቲም ሲመነዘር የኢትዮጵያ ብር በጥቁር ሲመነዘር ውሏል ማለት ነው ሌላው በምንዛሬ ደረጃ የዓለማችን ቁጥር ሁለት የሆነችው የባህሬን ዲናር ናት በዛሬ ሁለት አንድ የባህሬን ዲናር 373 ብር ከ05 ሳንቲም ሲመነዘር 100 የባህሬን ዲናር 37305 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው ሌላው የጆርዳን ዲናር ነው በዛሬ ሁለት አንድ የጆርዳን ዲናር 198 ብር ከ 1 ሳንቲም ሲመነዘር 100 የጆርዳን ዲናር 1910 የኢትዮጵያ ብር በጥቁር ገበያ በአሁኑ ሰዓት በአሁኗ ደቂቃ እየተመነዘረ እንደሚገኝ ዌብሳይቱ አስነብበውናል ማለት ነው ሌላው በምንዛሬ ደረጃ የዓለማችን ቁጥር ሶስት የሆነች ኦማሪያል ናት በዛሬ ሁለት አንድ ኦማሪያል 364 ብር ከ 1 ሳንቲም ሲመነዘር 100 የኦማሪያል 36410 የኢትዮጵያ ብር በጥቁር ገበያ በአሁኑ ሰዓት በአሁኗ ደቂቃ እየተመነዘረ ይገኛል ሌላው እንግዲህ ፓውንድ ስተርሊ ነው በዛሬ ሁለት አንድ ፓውንድ ስተርሊ 183 ብር ከ06 ሳንቲም ሲመነዘር 100 ፓንድ ስተርሊ 18306 የኢትዮጵያ ብር በጥቁር ገበያ በአሁኑ ሰዓት በአሁኗ ደቂቃ እየተመነዘረ ይገኛል ሌላውና የመጨረሻው ይሮ ነው በዛሬ ሁለት አንድ 153 ብር ከ15 ሳንቲም ሲመነዘር 100 ዩሮ 15315 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉን አመሻሹን የወጣውን መረጃ ሳንጨምር ሳንቀንስ የአስር ሀገራትን በጥቁር ገበያ አድርሰናል ቪዲዮ ላይክ ላይክ ሸርሸር እያደረጋችሁ ለወዳጅ ዘመድ አድርሱልን እንግዲህ ትናንት ከሰጠናችሁ እንዲሁም ቀን ላይ ከነበረው የጥቁር ገበያ ሐዋላ ምንዛሬ አሁን አመሻሹን በሳንቲም ቤት በመጠኑም ቢሆን ቅናሽ አሳይቷል ነገ ያለውን ነገር እንግዲህ የምናውቀው ነገር የለም የነገ ሰው ይበለን ያለውን መረጃ እናንተ የምናደርስ ይሆናል ለቻናላችን አዲስ ከሆናችሁ ስለ መኪና ለማወቅና እንዲህ አይነት መረጃ እንዲደርሳችሁ ሰብስክራይብ አድርጉ ለዛሬ ያቀረብኩላችሁ መረጃይን ይመስላል እስከ ፍጻሜው ድረስ አብራችሁን ስለቆያቸው ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ ወሰላሙ አሌይኩም ወረህመቱላሂ ወበረካቱ